እዚህ በዛን ጊዜ ቤተሰብ መጥቷል እናትም አባትም ከኮምቦልቻ መጥቷል እዚህ እህት ወንድሞች አሉ ነጻ በ15 ሺህ ብር ተብሎ ቤተሰብ ከየትም ተምሎ በዋስትና ይውጣ ተብሎ በር ላይ እየጠበቁ ነው እንለቀዋል እስከ 5 ሰዓት እስከ 6 ሰዓት ተባለ ከዛ በኋላ ቢጠበቅ ፋዘር ብዙ ቦታ ሄደ ከጋጣሚ የለም ወደ ሌላ ቦታ ተወስዷል ሚሊዮን ነገሮች ተሰሙ ምን ያስቡ ይመስላል በዛ ጊዜ ምን የሚሰማቸው ይመስላል ቢስ እዚህ ጋር አስቆመና የቤተሰብ ስሜት ይሄ ነበር የቤተሰብ ስሜት ሰምተ ምን መጣል ሲለኛል አብረን ፍርድ ቤት ቀረበ እኛን ይደላል እስከዛ ድረስ ምንም የተሰማኝ ነገር የለም ያው ቅድም እንደነገርኩ ነው ማንም ሰው መጠርጠር ይችላል መታሰር ይችላል ፍርድ ቤት መቅረብ ይችላል ይሄ ስርዓት እስከ ድረስ ተከክል ነው ማንም መቆም አይችልም በዚህ ከዛ ምንድነው ፍርድ ቤት ፖሊስ የጊዜ ቀጠሮ በተደጋጋሚ ሰጠ የጊዜ ቀጠሮ የሚባለው ክስ ለመመስረት የሚያስችሉ መንደርደሪያ ጊዜ ማለት ነው የተወነጀለበት በተጠረጠረበት ጉዳይ የሚመጡ ማስረጃዎችን አሰባስቦ ለፍርድ ቤት ማቅረብ ማለት ነው ቢታይ ፖሊስ ያቀርብ ስለዚህ ተከሳሽ ወይ ተጠርጣሪው ታስሮ የሚቆይበት መንገድ ስለሌለ ፖሊስ አጣራለሁ ምትል ከሆነ ማጣራት ይችላል ከዚህ በኋላ ግን መቆየት አይችልም ታስሮ ነው 15 ሺህ ብር ዋስ ለቀቀ እኔም 15 ሺህ ብሩን ከፈልኩ እና ሄጄ ለፖሊስ ለአዲስ አበባ ፖሊስ ኮሚሽን ሰጠሁኝ ማዘዣውን የፍርድ ቤት ማዘዣ ሊቀበሉኝ ፈቃደኛ አይደሉም መቀበል ነበረባቸው ከዛ ምንድነው የሰጡኝ መልስ ይግባኝ ስለምንጠይቅ አንፈታው ማለት ይሄ አካሄድ ራሱ ከህግ ውጪ ነው ፍርድ ቤት የሰጠው ትዕዛዝ በተለይ እስረኛ ከመፍታት አንጻር ከሰባዊ መብት አንጻር ነው የሚታየውና ይፈታ ካለና ደብዳቤ ለፖሊስ ከደረሰው የስራ ሰዓት ውጪ ካልሆነ በስተቀር ለምሳሌ 11 ሰዓት የሚወጡ ከሆነ 10 ጉዳይ ቢደርስ ግዴታ መፍታት አለበት ይሄን ባያደርግ ይጠየቃል ያደረገው ክፍል ምክንያቱም ፖሊስ ጨርማ ነው ፍርድ ቤት ጨርሷል እነሱ ግን ይግባኝን ጠይቃለን ገና እናደርግም ገና እስከ ትጠይቁ ድረስ አዎ ባሰራሩ ስህተት ነው ሌላም አለመፍታታቸው አንድ ስህተት ነው ሁለተኛ ገና እንጠይቃለን ማታቸው ስህተት ነው ማድረግ የነበረባቸው ምንድነው እንደዛ ከሆነ ተከሳሹን እኛ እንፈልጋለን የስር ፍርድ ቤት በዋስ እንዲለቀቅ የወሰነ ስለሆነ ቢወጣ ስለሚያበላሽብን ይታገድልኝ ብሎ ለበላይ ፍርድ ቤት ወዳው እዛ እንደተወሰነ ሂዶ ማቅረብ ነበረባቸው ከመፈታቱ በፊት ታዲያ ደብዳቤው እዛ ከደረሰ መመለስ አይችልም ህግ ነው ይሄንን አላደረጉ ገና ለገና ይግባኝ እንጠይቃለን ብሎ አልፈታ ማለት ይሄ ራስ ወስተት ነው ከዛ ከተወሰነ ቀናት በኋላ ክስ ይግባኝ አቀረበ ይግባኝ ቀረበ እኛም እዛው ነበር ይግባኝ ክስ ያመለከቱትም በኋላ ነው ዘግይተው ነው እስከዛ ድረስ ግን ልጅቷ ሰዋል ያ ህግ ወጥ ነበር እንደገና እሺ መቼንም ተቀርቡት ማስረጃቸው ለዚህ ቀን አቀርባለናሉ ጊዜ ተሰጣቸው አሁንም አላቀረቡም እሺ እስካሁን የሰራችሁበትን ሂደት እንየውስቲ የምዝገባ የምርመራ መዝገቡን አምጡ ተባሉ እሺ እና መጣ አሉ በቀጠሮ ቀን ሲሄዱ አሁንም አላመጡም እንግዲያውስ የስር ፍርድ ቤት ያጽድቀናል አሁን ምን ሊታሰር አይገባው አቸኳይ እንዲወጣ ተብሎ ተወሰነ አሁን ሂደን ሰጠን በነጋቸው ጠበቃችን አለ እሱ ነው አብዛኛው የሚሰራው አቶ ጥጋቡ እናሱም ጠየቀ አሁን ማን ፈታ ማለት እሺ ደብዳቤውን ተቀበሉ ደብዳቤ ማን ይቀበሉ ሁለት ፍርድ ቤት አዟል ደብዳቤ እንኳን ሊቀበሉ አልቻሉ እኛ የተመላለስን አስቸግራቸው ነው እንደገና እሺ አሉ ተቀበሉ አበቃ ሊፈታ ነው ብለን ደሳለን ከዛ ቀጥሎ እኔን ፎርማሊቲ አሟሉ ሲመጣ ጠይቀ አስፈረሙኝ ምን ማለት እሺ ውጭ ተጠብቁ አሁን ይፈታል ብሎ እኔ ተበቃው እርቶቹም ከውጭ ነበሩ እኛ በር ላይ እንጠብቃለን ይወጣል ይላል ብን የለም ይሄ እንግዲህ 4 ሰዓት 5 ሰዓት የተባለ ነው 6 ሰዓት ተኩል ደረሰ ወጡ አሁን የሆነ ችግር እንዳለው እኔም ተበቃውም ገባን ምክንያቱም እንደዛ ቢሆን ኖር ያን ያክል ጊዜ አይወስድም ነበር ስለዚህ ከሰዓት በኋላ እንደገና 8 ሰዓት ገባን
دنس الطريقة شو فتنوا على قالوا إندي ألف فتاتشو تمش فتاتشو إني أكو مني يطبقنا دلنا ألف فتات مش فتاتشو إني ما فتاتنا من ناقو دلنا مش فتاتشو كمان بلا يطبق ليلا برد وما يلهم يا ونا برد يعني كنا مقبلهم بقول إني سو مقبلهم وعلى ليلا برد يلهم زي ما قالوا إنه هاد سوستينيا بيبانو سوستينيا بيبانو يا دي سبب بوليس كوميشن نو سوستينيا بس تابعين بعد يدرون سو مني زونو إذا عندنا سرنا مسألة ركفل تاتشورد كون يتفت تاسون برا يتفت على بلاتشون يطبق إنه نال تفت تمسك على المدام ما نسوم بكلي يتفت نال أنا الفت تاتشون يطبق إنه فت نال وده طبق أو مال وده دلو إذا بقى كفتن يا شيء جرست يقبلو إذا إنزلو جست الرقد جس كذا درس يعلو لما تفت كلو يكذا أهون بيهون لمن تسرر لكم من مال إسكازا دوس من مال سمعني جن فرد بيت يوم قلت فرد بيت وجه بواسيط قبل كورسون وبحالة عند أن لك مالت خلت ده هس عنش أو تعلمه وين من ده ليلة نقل من اللي بله زيت أبوك قبله بقول بليلة مكينة يزوم مهيت يتري تلو تكشفر كويان نيل نانتن إذا عندي إذا على وقتنا كذا بحالة وده متنا تنادنا يتندم هيل سلم منك فيدرال بوليس فيدرال بوليس كوميشن وانجل مرمراك في الجا متان زي مكسيكو زي كولونيا اللو جنة بلا كواي زام هيدن سن نجارنا شو إني أنا كم نجاي إلا معلوم كذا بما قصت هيدن دمو عنده عارف لما علت زاس النهيد لكاسي وتو عند ليلة مسرين أنا بر عبر وكذا السن بواس يوتعيت على سون بر السن بيسوي شيء نزو يتبقون بر الناس إنه كلها تنزو واتشي هدوت الناس سيوتو يعني يوم اللي جمت تاكو عند سيت لسرع جبتا سيفي النات لسرع جبتا زاهولتو قومو زا مكنا كم تشرع شو بفيت زاو أتر جبيوس أجن تاچو من دنو إنجا توت على شو لنا بر يهوا على وطنو من دهنا على وقنو بلوي نقلاتال إيه سامان نصلو قاجي تنيان وابي تاسارة لو يلاتال كذا إيو تاتي يالج عند مينيباس مكينا كوست متا سياس قبواتشو يتالج اندي تلان تقوي تشاتشو اللو بكاليغا عند قاجي تنيان تبالو مابرو بزي عاني تمنقر عوتو واتشو بلاي نقرر اتشو نسوالات بيه من هرقا قطن سلزي اهونيني بكا سميتين ميتك أيارو تكلارلم بي يجوكو دبدا بيو ميت أفكوت بزو مسرع بيتو جو ميهر كوت فتلم تلقات اچنو لجي لم تحصار بفسو مادلم انجدي يارات تورغزي تروغزي النبرم لنيا برغت بيسب تحصرو بلمانن بيهون تورو ليهون آي چيلم جن عندنا نالت أبقنا بزي مالكو بسو بميو دوم سرام اندزي كاسات هالبلان ما ننسو عصبو ماك نبزالي دمو زي تسبسبا نولا تشرم بيت سابو بالا بيت ساعتنا هنا غريتا كاساتو جنياو هاغريتا لا يوسا نغريا ينسلونا بزوج جروش يتفتا رسلونا يسون قديم من مالت لا يهوني شلال እንጂ እንደ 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 ታናሽ ወንድም በዛ ላይ ደግሞ እሱ የልብ ህመምተኛ ነው እንደዚህ ምግብና በደንብ አይበላም ብቻ ደካማ ነገር ነው እና ትንሽ ጤናው ነገር አስግቶን ነበር በዛ ላይ እናታ አባታችን እዚ ከኮምቡልቻ መተው እዚ ነበር ያረፉት እዚ እና ያ በሆነበት ሰዓት እነሱ እዛ ደግሞ ቤታቸውን ጥለው ብዙ ነገር ትተው ምናምን መተው يابهون بالساعات ندم يسوع سرين يتكسّتوا لا عزنا النبر بزو بقى بزو جزي يهزن يندندوك أن ترو على النبر يا الله فجابي رسالة لفون جو بزي ترو على النبر بتأم سلسون يجنك النبر لا تكلم يسوع قلت له بدأ بيتعرف هي عند مفتهين أو يميل حسب كقعدون يشوف متى أنا هنا على سبكم هنا بيجي بيرو يهرك لا من دنو ما يفتى ولا من دنو يا من قست ما إنه يا فرد بيتزعزم ما يوصله ما تقبل لا يم ما يلو
بيجي لما تيجي كنا برجع تبغاش كنا برا إيش يا كهنا صوفنا يتكتين يوم بيجي يا سنت سوست سوست على الله عم مستجس عم مستجس دبابي صاف كتلنا تلك كان دام وانا يطاو ب يطابت فيسبوك اكونت غير اني ما ادري ما درسكم نسوا تشو اني صافي لنا سطواتشو نسوا تشو يخلصت نا اندزا تزرغو باغطامي يا صحف በጣም አስተናቂ ሆኖ ተገኘ ያው ከሰው የሰማሁት ፊድባክ እዛም ላይ ተሰጠው ኮሜንት በየቦታው በስልክም የሚነግሩኝ በጣም ግሩም ሆኖ ይደረሳይ መስሎታል ጠቅላይ ሚኒስትሩ ጋር አልጠራጠርም አልጠራጠርም ይደርሳል ለምን ብትለኝ መንግስት እንደዚህ አይነት የህዝብ ስሜቶች የሚያቆበት ብዙ ሜካኒዝሞች አሉት። ያን ካላደረገማ መንግስት ማይሆንማ። ተሳሪው አንድ ቢሆንም ግን በተለያየ ደብዳቤ ከ826 በላይ በ30 ሰዓት ውስጥ 826 ሼር ተደርጓል። ሰው አካፍሏል። 800 ሰው ደግሞ የደረሰው ደግሞ ያንዳንዱ የሚያካፍለው ናይታው ኢን ሚሊየንስ ነው። ኮሜንት የተሰጠው ወደ 500 ምናምን አስብ። ላይክ የተደረገው ምንም ተቆጥረው ነገር አይደለም። የህዝብ ስሜት ነው አብዛኛው 90% በሙሉ ድርጊቱን የሚያወግዝ ነው ይሄ ነው ልጅ ስለሆነ ብቻ አይደለም ማንንም ሰው ፍርድ ቤት ከቀረበ በኋላ የፍርድ ቤት ትዕዛዝ ወሳኝ ነው ሌላ መደረግ ያለበት ስህተት እንኳን ፍርድ ቤት ፈጽሞ ቢሆን አንድ መንግስት ማድረግ ያለበት ወይ ፖሊስ ማድረግ ያለበት ለህግ ልዕልና ሲል ያንን ነገር compromise ማድረግ አለበት ለህግልና ሲል ያለዛ ምን ወራይቻልማ ይሄ ግን ምንም ነገር በለለበት ምንም ነገር ባላቀርብበት ነገር ነው እንደዚህ ያደረጉት ስለዚህ ያ ደብዳቤ በርግጠኝነት ለመንግስት ይደርሳል ይሄ ስራቸው የሆኑ ሰዎች አሉ የማህበራዊ ጉዳይ አማካሪዎች አሉ የነሱ ሰራተኞች አሉ ህዝብ ምን አለ ምን አዲስ ነገር አለ ጠቅላይ ሚኒስትሩ ታል ወይ ፕሬዝዳንቷ አንዳንድ ነገር የግለሰቦች ጉዳይ ሲኖር ሄዶ ይጠይቃሉ አይደል እንዴ? የታመመ ሰው ይጠይቃሉ። ከየት ሰሙት? ሌላም ነገር ማናቸውም ይሰማሉ። ይሄ ስራቸው የሆኑ በቤተ መንግስት ዙሪያ ያሉ ሰዎች ስራቸው በቃ መሆንም አለበት ትክክል ነው። እንደዚህ ነገር አለ ይሄ ነገር አለ ተብሎ ለጠቅላይ ሚኒስትሩ ሳይሆን ለነሱ ይበላይ ሆነ አማካሪ ወይ ሐላፊ ይቀርባል። እሱ ደግሞ ክብደቱን አይቶ ያስተላልፋል። ስለዚህ በዚህም ሆነ በዛ መንገድ ጠቅላይ ሚኒስትሩ ይደርሳቸዋል እምነቴ እንደዛ ነው ግን መመጨረሻጋቸው እርቁ በስሙ ምክንያት ወይ በማንነቱ የሆነ ይደረስበት ነገሮች ያሉ አይመስሉትም እኔ ጋ ነው በስሙ አሃ ክብሮም ጋ የሱማ እዛው ደብዳቤው ጋር እንደገለጽኩት በስሙ ነው የታሰረው ብርቅጣይት ይሄ ነው ሌላ አይደለም ይሄ ማንንም ነው ያለኝ ብቻ አይደለም እኔም ማምንበት እንደዛ ነው ምናልባት ይሄ ልጅ ስሙ ሌላ ሆኖ ቢሆን ኖሮ አይታሰርም ነበር እንታቱም ጥርጣሪ ያስገባው እሱ ነው እርግጥ ጥርጣሪ መምጣቱ ምንም ችግር የለውም አንደኛ ያስ ተገቢ ያልሆነ ዜና ተሰርቷል ሁለት ስሙን ወደዛ የሚያስከድ ከሆነ ልጠረጥሮ ይችላል ስሙን በሚያዝ ይሄ ፍንጭ እየሰጠህ ነው ፍንጭን ነገር ነው ወስደህ ደሞ ወደ ኮንክሪት ተጨባጭ ማስረጃ ምትሄደው ማድረጋቸው ትክክል ነው ቢሆንም ግን ፍርድ ቤት ከደረሰ በኋላ እና ምንም እንደሌለ ካወቁ በኋላ ምንም እንደሌለም ካውቀውታል እንታቱ ገንዘብ ተለዋውጥባቸው የባንክ አካውንቶች ለ18ቱ ባንክ ቤቶች ድብዳቤ ጽፈዋል ለኢንሳ ተጽፈዋል ለኢትዮ ቴሌኮም በሙሉ ማስረጃ በሙሉ ፖሊስ ጽፈዋል ግን ምንም ማስረጃ አልተገኘበት እኔ የሚያልኩት ይሄ ነው ስህተት ምናልባት ተፈጽሞ ከሆነ ያለማወቅ የተደረገ ቴክኒካል ስህተት ካልሆነ በስተቀር ክስ እንደተመሰረተበት የጥላት ወገንተኛ ሆኖ አይደለም የሚለው ነው ማምንበትም ይሄ ነው እንደዛ አድርጎ ከሆነ አሁንም ግን ك
ከመንግስ ጎን ነኝ እኔ እንደዛ አድርገው ከሆነ ምክንያቱም ውሃቲን የምደገፈበት አንዳችም ምክንያት የለውም መጫሻሽ ስለፈተ የሚያስተርብስ መልእክት ለቀጣይ እንግዲህ እሱ በግለሰብ እንዲታወቅም ስለሆነ ነው እንዲታወቅ ይቻለውና ለሌላ ከለፈተ መዛባት ለመንግስት የሚያስተላልፉት መልእክት በመጨረሻ አዎ ትልቁ ነጥብ ይሄኛው ነው አገርም ትኖረው በስርዓት ነው ከስርዓት ሁሉ በላይ ደግሞ የፍትህ ስርዓት ነው ፍትህ ከተበላሸ ሁሉም ነገር ተበላሽ ሁሉም ነገር ፍርድ ቤት ያስቀምጥናቸው ታዲያ ለምንድነው ያ ሁሉ ህንጻ የተከራዩ ነው የተሰራ ያ ሁሉ ወጪ የተወጣበት ያ ሁሉ የህግ ባለሙያ ተምሮ ዳኛ ከሆነ ምንድነው ከዛ ውጭ ማን እናንተ ፈጣሪ ይመጣል የራስ ፍርድ አለው ወቅቱ በዚህ ምድር ግን ቤትም ቦታ ግን የፍትህ ስርዓት ነው ፍርድ ቤት የሰጠው ትዕዛዝ መከበር መቻል አለበት አንድ ሰዓትም እስረኛ ይውጣ ከተባለ አንድ ሰዓትም ሰዓት ካላለፈ የሥራ ሰዓት ውጭ ካልሆነ በስተቀር በሰዓቱ መፈጸም ያለበት ሌላ ችግር እንኳን ቢኖር መቻል ያለብን ይሄን ህግ ስርዓት የበላይነቱን ለማስጠበቅ ይሄ ፍትህ ወይም የፍትህ ስርዓት ተስተካከለ ማለት ደግሞ ለማንም ዜጋ ነው ለከሌ ተብሎ አይደለም እኔ ጨውኩት ልጅ ታሰረብኝ ብዬ አይደለም የሱን ስከረ ሰጥቻለሁኝ ለሚመለከተው ምናልባት የሚወዱት የሚያደንቁ ሰዎች አሉ ጓደኞች አሉ እነት ክብሮ መሄ ይሰራል ወይ ብለው የተጠራጠሩ አሉ ያንን ማስረጃ ሳቀርብ ግን በቃ አሁን ቀለል ናወቅ ነው ድሮም ይሄን እናቅ ነበር ነው ያሉት ባዛኞች ያ ነው ግን የተቃወምኩት ግን የፍትህ ስርዓት ተበላሸ አገር ባለበት መንግስት ባለበት ሁኔታ ላይ ያው መስረኛ ደብቀህ መውሰድ ፍጹም ተገቢ አይደለም ያን ፖሊስ እንደዚህ ማድረግ አይችልም ይሄ ነው ስለዚህ ካሁን በኋላ መሆን ያለበት ይሄ ነው ከላይ ጀምሮ ከህግ አውጭ ጀምሮ ይሄን መቆጣጠር ብቻ አለበት ፓርላማ ይሰማሉ ለምንድን ይሄ ተብሎ መነሳት አለበት የፍትህ ጉዳዮች ቋሚ ተጠሪ አለ ኮሚቴ አለ ለምንድን ይሄ ነው የታሰሩበት ቦታ ሄዶ ለምን አልጠየቋቸው መጠየቅ ነበረባቸው ፖሊስ ራሱ እንደዛ ማድረግ ብቻ አለበት ፍርድ ቤትም ራሱ ያካል ንጻ ማውጣት ሀቤስ ኮርፕስ ሲምባሎን ክስ ሁሉ መስርተን ነበር ያው በሄደት ይያልን ይሄ ተፈታው እነሱም በጣም በከፍተኛ ደረጃ እኛ የሰጠነው ውሳኔ ተግባር ላይ የማይውል ከሆነ የኛ መቀበጥ ምንድነው ፍቱ መባል መቻል አለበት የጠቅላይ ፍርድ ቤት ፕሬዝዳንት ራሳቸው ይሄን ማለት መቻል አለባቸው ፖሊስ ፌደራል ፖሊስ ኮሚሽን በቃ ምንድነው ይሰራ ያለው አዲስ አበባ ፖሊስ ኮሚሽን ፍርድ ቤት ስልጣን የሰጠውን ለምን ትይዛለህ መባል መቻል አለበት ይሄ ካልተደረገ በማንንም ነገ ማመን አንችልም ስለዚህ ይሄንን የመንግስት አካላት ከላይ እስከታች ያሉት ይሄንን ነገር ከግምት ውስጥ ማስገባት አለባቸው ለፈጣሪ ሲሉ ይሄን ማድረግ አለባቸው ለራሳቸውም ለህሊናቸውም ሲሉ የፍትህ ስርዓቱን እንዲጠብቁልን ነው መልእክት ማሰልፈው እኔ ለሚመለከተው አካል ምለው እንኳን ለራሴ ሀገር ለዓለም ህዝብ በጠቅላላ እንደው ፍትህ እንዲኖር ፈልጋለሁ እንኳን ለራሴ ወንድም እንኳን ለሱም ብቻ አይደለም በቃ ለዓለም ህዝብ ለሰው ልጅ ይሄ ቢያንስ የሰው ልጅ ማንንም ያቀው ቀላል ነገር ነው ሲያጠፋ መቀጣት አለበት በተቀመጠው ህግ መሰረት መቀጣት አለበት የሰው ልጅ ነገር ግን ሲቀጣም ሰብአዊ መብቱ የተከበረ መሆን አለበት በተለይ እሱ ላይ በእውነት ሀገሬ ባለችበት ሁኔታ ሁሌ ነው የሚያሳዝነኝ በጣም ነው የሚያሳዝነኝ ሁሉ ጊዜ የባሰ ነገር እንጂ የተሻለ ነው ያየው አይደለም አሁን ያለውትና በተለይ እንደ ሰው ከምንም በላይ ትልቅ ፍጡር ነው አይደለም እንዴ ስለዚህ በእግዚአብሔር በፈጣሪ አምሳል የተፈጠረ ነው ስለዚህ እንደ ሰው ልንከበር ይገባል ምንም ቢያጠፋ የጥፋቱን መቀጣት አለበት ያ ሰው መቼስ ያው በህግ መኖር ስላለብን እና ግን ያ ኒንጃኔ እሱ ትንሽ እንትን ይለኛል በጣም በቃ የሰብአዊ መብት የሚባል ነገር አለ የሰብአዊ መብት አያያዝ ሊከበር ይገባል ወንጀለኛ ያልሆነ ሰው የሆነ ሰው በትክክል ተጣርቶ መሆን አለበት ፋዘር በር ላይ አልቀሰዋል ለማለክ ሰው ለልጅ ያለም ለሀገሬ ነው የሚል ነገር አነሱ ስለፈተ ብዙ ነገሮችን እንትናሉ ከዛ በኋላ ደብዳቤ ለጠቅላይ ሚኒስትሩ ተጻፈ ከወጣ በኋላ ነው የነገር ያወቁ ጠቅላይ ሚኒስትሩ ደብዳቤውን ጻፈ
ያው ምል መጀመሪያውንም ማቅ ነበር አባቴና ቆን በኢትዮጵያዊነት እና አስተዳደጉንም ጠንቅቆ ስለሚያቅ በኔ ምንም አይነት ጥርጣሬ እንደሌለው ሂደቱም ደግሞ የፍትህ ሰው ነው የሥርዓት የፕሪንሲፕል የመርህ ሰው ነውና ዝንፍ እንደማይላቃል ነው ስለዚህ እያንዳንዷን ነገር እንደሚከታተልልኝ በእርግጠኝነት ዋጋ እንደሚከፍል አምን ነበር ግን በዚህ ደረጃ አልመሰለኝም ነበር በጣም ብዙ ሰዎች ከኔ ጋር ታስረዋል ተጎርቷል ተጨንቀዋል አስበዋል አባቴ እናቴ እቴ ሮዛ ታናሾቼም እንደዚሁ ብቻ አይደለም የሚያቁኝ ሰዎች የማያቁኝ ሰዎች እናቶችና አባቶች ጸሎት አለበት ዛሬ እኔ እዚህ ጋር በነጻነት ለመቀመጥ ነው ሁሉም ሊመሰገኑ የሚገባቸው አካላት ናቸው በዛ ሰዓት ግን መጥቼ ያንቀን ነው ለማንበብ የሞከርኩት ያባቴን ደብዳቤ እንደገባው ምክንያቱም በጣም ብዙ ነገር ላይ ደርሶ በወሬ በወሬ ሰምቻለሁ ከዚያ በኋላ ግን እስቲ ብዬ እንደጠበቅኩት ነው ጥሩ የመረሰው ነው ብያለሁ ጥሩ ጻፊ ነው ኢትዮጵያን ሁኔታ ባገናዘበ መልኩ ለኔ እንግዲህ ሁለተኛው የከዚያኛው ከልብ ህመሙ ሌላ ተጋድሎ ለኔ ያደረገበት ነውና በጣም አመሰግናለሁ አባቴን እንደዛ ነበር ያወቅኩት ስትፈታ ያለው እንድባብ ሳይ ሲፎቶቹን ይያዩ እና ፋዘርም ነበሩ ሮዚ መስሉኛል ሮዛ አና ለጨቶች ናቸው ልጅ ጓደኞችም አሉ ጋቡ አለ ተበቃ ያለ እንደዚሁ ሌሎችም ስሜቱ እንዴት ነው እስቲ ልክ ወደ ቃኒ ዘውጣ ይባል ነገር አለ ሲ ያ ስሜት እንዴት ነው እንዴት ነበር ጧት ነው ማታ ነው ምን ተባልክ እጂ ይሙ ለመውጣት ያለችው እንት 3 ወር ከሁለት ቀን ነው ሳይ ከ3 ቀን ለምን አንዷን ታስቀራታለህ እሷ እንደው አባለስኛል በቃ የሞላነ ፎረም ነበር እንግዲህ ሂደቱ ይመስለኛል ስራቱ ላይ ያለው እያንዳንዱን አካሄዱን እንግዲህ ግዜ ይወሰደባቸው ይመስለኛል እጂ ቀረም ብሎ ሞልቻለሁ ፎርም ወልቼ ነበር ስለዚህ ተስፋ እንዳለው ተጠብቃለ በዚያው ልክ ሲዘገይብህ ደሞ ስብር ትላለ ጋጣሚ እዚያው ማረሚያ ክፍል ውስጥ ነበርኩኝ እና በጣም ደስ ያለ ሰው ጩኸት ነው ሲጠራኝ ሰማሁት የነበረው ከውጭና ያንን ድምጽ ተከትሎ ደሞ ክብሮን ክብሮን ሲባል ሌሎችም እንደዚሁ ሲጠሩኝ ወጣሁ በቃ መውጣት ሆነ ማለት ነው በሰዓቱና ትደነግጣለህ ተወሰነ ጊዜ ትቆማለህ ልብህም ርግት ይላል ምንም አይነት ስሜት ተሰያችልም ቀጣዩ ምን እንደሆነ ማጣቀ ስለዚህ ሌሎችም ሰዎች ነበሩ ጥሩ ስሜት ነበር ወደ ፖሊስ ኮሚሽን ሲያመጡን በጣም ደስ የሚል እንክብካቤ በጣም በትልክትና ነበር ስመለስ ውስጥ ስንገባ በቃ እንደመውጣ ተሰማኝ ማለት ነው ቤተሰብ ያው መጡ መታወቂያዋስን የተባለው እዚያ ጋር መጡ በቃ ከዚያ በኋላ ስወጣ ውጭ ላይ ነጻነት እጅግ ከባድ ኮንሴፕት ነው ምንድነው እስከዛሬ እጅ ላይ ይዘው ምንም ዋጋ ያልሰጠው ነገር ሁሉ እጅግ ትልቅ ዋጋ እንዳለው የምትረዳበት ሁኔታ ነው እስር ቤት ወይም በዛ በኩል ማለፍ እውነተኛ የኖርንበት ሁኔታ ብዙ ነገር ያጣጣለን ሊሆን ይችላል ለቤት ተሰራ ምግብ ይሄናል በላን ብለን ሊሆን ይችላል እዛ ምን እንደምንበላ ያኔ ነው ዋጋው ነው የሚገባ የቆሎ ዋጋ የንጹህ ውሃ ዋጋ ትልቅ ነው ስለዚህ በነጻነት ተንቀሳቅሰ ሩጠ ለብን ጠፍ አርገ ሰርተ መብላትን የለመድክ ሰውዬ እዛው በማይታይ እግረሙቅ ተሸብበቁጭ ስትል
ያኔ ነፃነት ምን ማለት እንደሆነ ይገባህ ነበርና ያቺን ቀን ስታያት ውጭ ላይ ስትወጣ ያላዩህ ያላየሃቸው ረጅም ጊዜ ያልተገናኛቸው ቤተሰቦች ተቃቅፈው መታየት ማለት እንትን ነው በጣም ለየት ያለ ትርጉም አለውና ብቻንን ነገር በዚህም ሂደት ውስጥ ያለፉ ሰዎችን ከዚህ በፊትም አሁንም ያሉ ፍርደኞች የሚሄዱበትን ቦታ እና ያሉበት ሁኔታ እንደውም እንድትገነዘቡ ያደርጋል ይሄ በጣም አጭር ጊዜ ስለሆነ ስለዚህ ብዙ የሚያስተምረህ በህይወት ተምረህበት እንደገና ደግሞ ለሀገር ቀጣይ መንገድ የራስን አስተዋጽኦ መታረገበት ከሰተ የምትማርበት ትልቅ ገጠመኝ ነው ያልፋል እዛ ነው በሰዓቱ ግን የተሰማኝ ስሜት ምንም የደረሰብህ አካላዊ የሚሌሎች ልጆች እንትኖች አሉ ያ የለም አልደረሰብኝ ምንም ነገር እንደወጣ ስልክ እጅ ላይ ይየውና የት እየደወልክ ነው ማን እውነት ለምን ነገር አላስተውስም እኔ አልደወልኩም መጀመሪያም እንዳይሆን የፈለኩት ነገር ስልክ አለማግኘት ነበር ግን በዛች ቅጽበት ብዙ ቤተሰብ የጠበቀም የሰማም ነበርና ገዳሚ በአብሮኝ ባሉ ቤተሰቦች ስልኮች ይደወሉ ነበር ድንገትና አላቅም እንኳን ደስ አለህ የሚል የደስታ ስሜት ነው ማን እንደሆነ በሰዓቱ ብዙ ሰው ስለነበር እንደዛ ያናገርኩ ነው ጂን ያልደወልኩ እንኳን ለመደወል ብዙ በጣም ደስ ቤት ልደረስክ ያው ከማዘር ጋር ይመስልኛል ማዘር በአምባ ስሜት እዛ ውሾቹን ማረሳ ከማዘር ጋር የነበረው እንትን ስሜት እንዴት ነበር ያልከሽ መሰለኝ አዎ ይገብዳል በረግጽ ይገብዳል አዎ ወልደ አይው በጣም ከባድ እርግማንም ረጋንም ነው ይከብዳል ለሱሩና አሁንም ላይ አዎ መረዳታችንም ግን የሆነችውን ስሜት እኔ ከዚያ በኋላ አሁን ከወጣው በኋላ ነው የሚሆነችውን ነገር ሲያጽናኗቸው አብረው የነበሩት ቤተሰቦች ወዳጅ ዘመድ የሚያቋቸው ሁሉ ጓደኛም እንደዚሁ ስራ ባልደረቦችም ጭምር ያሳለፉትን ነገር ሲነግሩኝ ነው አሁን የተቆጨሁት በምንም አርገለት መልሰው አትችልም መቃ ትንሽ ግዜ ነው እንደዚህ እናልፋለን ግን እያንዳንዷ ቀን እያንዳንዷ ቅጽበት ለነሱ እንዴት መራር እንደነበረች ያየሁበት ጊዜ ነው በለቅሷም በሁኔታዎችምና እንግዲህ ኢትዮጵያ ህዝብም ብዙ በተለያዩ ማህበራዊ ሚዲያዎች ጋዜጠኞችም ሲያረጉት የነበረው አትሷጾ የመገናኛ ብዙሃን ባለሙያዎች ማህበርም ብዙ ነገሮችን እንትን ሲል ነበርና ዘጋጣሚ ብዙ ነገሮችን ድጋፍ አድርገዋል እናመሰግናለን በጣም አትኖዳለን አንድ የጋዜጠኛ አካል የት ሄደ የት ገባ ብሎ ለመጠየቅ ብዙ ነገሮች ሲሄዱበት ለነገም ለኛም ጥሩ ነገር ነው ብለን ስላሰብን አሁን ምን እየሰራ ነው ክብሩ ስቱዲዮ አካባቢ ታይታል የሙዚቃው አዎ ትንሽ ባለኝ ጊዜ እዚያም ሁኝ ዘመና ግጥሞችን ስሰራ ነበር አዳዲስ ከዚህ በፊትም ተሰርተው ገና ያልተጠናቀቁ ስራዎች ነበሩና እነሱን ይዤ ወደ ሙዚቃ ስቱዲዮዎች ሄድኩት ከዚህ በፊት የንስራ ጥያቄ ሲያቀርቡልኝ የነበሩት እነ ኬንያለን እነ ሁናንተ ዮሐና እና ካሙዙ አሉ እነሱ ጋር ነው አሁን እንትን ፎቶም የየሆነ በክብሩ በጣም አሉ ከሚበክ እነ ቴዲ አፍሮ ጋርም ብዙ አንጋፋ ሙዚቀኞችን የመገናኘት እድሉ አለ ይሄ ምን ያለ ከሙዚቃው ቅርበትም እንዳለ የሚያሳይ ነው ቀጣይም የሆነ ነገር ለመስራት ቅርበነ ያው እንደዛ ነው ተስፋ ያረኩ ያለሁት ስራችን ከሁናንተ ጋር ሁናንተ ሙሉ እንግዲህ በጣም ድንቅ ባለሙያ ነው በጣም ጎበዝ አቀናባሪ ነው የነባሮቹ የወርቃማው ከሚባሉ ትሩዶቹ ሁለተኛው ትሩድ እንግዲህ ከነ ኤልያስ ጋር ከነም በጣም በርካታ ስራም ይሰራና አሁን ደግሞ በተለይ ለሂፕሆፕ ሀገራዊ ሂፕሆፑን በጣም ትልቅ አስተዋጽኦ ያደረገ ነው በነ ልጅ ሚካኤል የመጀመሪያ አልበም አይተነዋል እና ከሁናንተ ጋር ስራ እንጀምራለን በቅርቡ አዲስ ነገር ካለም ያው አሳውቃለሁ እና አሳውቃለን በሁለታችንም በኩል ይጋዝነቱን ይታስ አቱን ዳለን ይከተላል ምክንያቱም
ትንሽ ባለችኝ ሰዓት ጋዜጠኝነቱ ላይ ጊዜ ስታጣ ሙዚቃውን አልተሰራም ብዬ ነበር ቀድም ስለዚህ ትንሽ ረፍት ነገረው ስጄ ሙዚቃውንም አንድ መስመር አስጃት ነው እንጂ አሃዱ ብቻ አይደለም የናፈቁኝ ባልደረቦቼ የናፈቁኝ ቤተሰቦች አድማጮች ጋር ኢትዮጵያ ህዝብ ወደዋለ ይለ እንዴ በቀጥታ በቅርቡ ነው ሰርጉን መች ነው በላው ከጓደኛ እመቤት ጋር እሷም በነገራችን ላይ ከቤተሰብ ጉዳይ ብቻ ነሳን እንጂ ያው በዛ ጊዜ በጣም ጀንደቡ ከነበሩ ሰዎች መካከል አንዱ ነበርችም መረጃዎች ነበሩ የሆነ ጊዜ ሰርግ ተበላለ ተበልኩ ከቤተሰብ እንግዲህ እየደገሱልኝ ከሆነ በዚህ አመሰግናለሁ ያው ደርሷል ደርሷል ተወሰነ ጊዜ አብረን አሳልፈናል እሷም ትምህርት ላይ ማለች ሙዚቃውም ላይ አለች እና እንግዲህ እስቲ ነገሮች እስኪከታተሙ አንዳንዴ እሷን በመጠበቅ ነው እንጂ ያው ደርሷ ላይ ዞት ተጠራለ ተጠብቃለ በዚህ አጋጣሚ በዩቲዩብ ተጠራስ ቀምጠውልኛል ብለ ምስጋና ለምታቀርባቸው አካላት በልጅነትም በትምህርት ቤትም ሊሆን ይችላል በጋዜጠነትም በሙዚቃውም አሁንም በሶስቱ ጊዜ አመሰግናቸዋለሁ የምትሆነው አካል በዚህ አጋጣሚ እድሉ ሰጠው አመሰግናለሁ እጅግ ብዙ ናቸው ኢትዮጵያን ህዝብ በጣም አርግ አመሰግናለሁ በጣም በዛም መንገድ ባንተ መንገድ ቀርጸኝ ስላሳደከኝ ኢትዮጵያን ህዝብ በጣም አመሰግናለሁ እንግዲህ በሂደቱ ከተባለው ወቅታዊ ነገሮች ሊያዝና ለኔ ድምጽ ለሆናችሁልኝ ሀቀን አስቀደማችሁ ላይያችሁልኝ ውስጤ ለተረዳችሁ በሐሰት ያሏልኩበት ቦታ እንደዋልኩኝ አምናችሁ ለእውነታ የተጋፈጣችሁልኝ ውድ የኢትዮጵያ ልጆች ከትልቅ እስከ ትንሽ ከሌከል ያለልን በሶሻል ሚዲያውም ጋዜጠኞችም እናቶች አባቶች ወዳጆች ባልደረቦች በጣም ትልቅ ነገር ላረጋችሁልኝ ሁሉ ምስጋና ከልቤ ይድረሳችኋለሁ እንግዲህ እና ሲፒጂንም የተለያዩ ከጋዜጠኞች ጋር በተገናኘ የሚሰሩ ድርጅቶች አሉ ሁላችሁንም እንደዚሁ አመሰግናለሁ መገናኛ ብዙሃን ባልደረቦች አንተንም ጨምሮ ይሄም ድምጽ እንዲሰማልኝ መልእክቴ ምስጋና እንዲደርስ ላረክልኝም ጨምር አጠቃላይ ለሙያ ጓደኞቼ ሁሉ በጣም ከፍተኛ ውለታ አለብኝ በጣም ነው ማመሰግናችሁ ጠበቃዬ ጥጋቡ ደሳለኝ እንግዲህ በጣም ትልቅ ውለታ ነው ያልከልኝ ከልብ ከልብ አርግ ያመሰግናለሁ ለብቻ የምከፍል አይደለም እግዚአብሔር ይከፈለ ወደ ቤተሰቦቼ እመጣለሁ ወርቆ አብርሃ አባቴ በጣም ትልቅ ውለታ ነው ያልከልኝ አመሰግናለሁ ጀግናዬ ነህ ምን ጊዜም እናቴም ጸጌቱ ቤተሰቦቼንም ሁላችሁንም ሮዛ ላረጋችሁልኝ ነገር ሁሉ ከልቤ ከልቤ አመሰግናለሁ ይሄን ነው ማለት የምችለው ትንሽ ስሜታዊ ይሁንኩ መጣሁኝ አትከለም ፕሮግራሙን አስጀምርክልኝ አንተና በዛ ድምጽ ባዱ ለዛ ፕሮግራሙን ተጨርሰናል እናመሰግናለን እንግዲህ ውድ የሀገሬ ቴሌቪዥን ቤተሰቦች ስትከታተሉ የነበሩት ጠያቂ ሲጠየቅ የተሰኘው የተወዳጅ ፕሮግራማችን ነበረ በዚሁ በእናንተው በሀገሬ ቲቪ እኔ እንግዲህ እየተጠየቅኩ ቆይቻለሁ የቀድሞው ጠያቂ ክብሮም ወርቁ ነበርኩኝ በውጋለን እንግዲህ አንድ ሁለት ጠያቂም ሳልጠይቀው በተራ አንድ ቀን ጠይቃለሁ እኔ በተራ ጠይቃለሁ ይሄን ነው እኮ እስቲ አንተ መምጣት አይቀርም በእርግጥ ሰፊ ጊዜ ከዚህ በኋላ ይኖረናል ብዬ አስባለሁ ኢትዮጵያ ሚዲያዎች አንድ ላይ ተባብረው የሚሰሩበት ጊዜ ሩቅ አይሆንምና አብረን የምንሰራበትም ጊዜ ይሆናል ወደ ቤተሰቦቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን መልካም ጊዜ ሰናይ ቀን እንስተልን ጊዜ እስልን ኪብሪ አችልም ያለው ማን ነው ያለው አንተ ያለው ማን ነው ያለው አልሆልሃል ያለው ማን ነው ያለው ይቻላል ብለው ማን ነው ያለው አችልም ያለው ማን ነው ያለው ሞተሃል ያለው ማን ነው ያለው ወድቀሃል ያለው ማን ነው ያለው ይቻላል ብለው ደስ ይበልሽ ያቺ ነው ቀንና ሌሊቱ ተውበሽ እንደተጌ በንቁና በሽቱ እንቁለጣጣዬ ጥሩ ረጦር ቃይ ረጌ ፍቅር ስቃዬ ሙዚቃዬ ሙዚቃዬ እና ማን ነው ያለው አይሆንም ያለው ራስ አላመነው እየተታለለው ዓለም የተፈጠረው በይሁን ነው ይሁን ያልከው ራሱ ነው የሚሆነው
سلام بيا لو سلام تاي سمالني كبر سلام تانجي كبر دنگاي لي كوزي قابل فكر كذي ما بلاي سكاي كوزتنا بشالو كلا يوستي كاباتي تاي جيسن تاسار سنكسار تاركي بمايكروفون بيسان اتشلن بلو اتسماجو تراتوچين ابراتشو سرتو يمغورسون تاتوچين ودر اللام ورد راس ما شنف جا قلت بطالنا ما شنف على المرجع لالو لي تشمر لت كان لاي اتقنس سيستا بتون انكوان على بس جنس يدس تاي فتا اما بيتنا جيتا سيتاتا ولاتا انا الكنك يتشال البلب